እሺ በዚህ ቪዲዮ ደግሞ እንግዲህ ከዚህ በፊት በነበረን ቪዲዮ ላይ ስለ ሊኒየር ኢኳሽንስ ኢንኢኳሊቲስ በተነጋገርንበት ጊዜ ከነበሩን በዚህ ምዕራፍ ስር ከነበሩን ሶስት ንዑስ ርዕሶች መካከል አንዱ የሆነው ፈርዘር ኦን ሶሉሽንስ ኦፍ ሊኒየር ኢኳሽንስ ጋር በተያያዘ ብራኬት ያላቸውን ሊኒየር ኢኳሽኖች እንዴት ሶልቭ እንደምናደርግ ምሳሌም መሰረት አድርገን ተመልክተናል። ይህንኑ ርዕስ እንዲያጠናክርልን ብለን ደግሞ አሁን ተጨማሪ ሌላ ምሳሌ ይዤ መጥቻለሁኝ። ያ ማለት ብራኬት ያላቸውን ሊኒየር ኢኳሽኖች እንዴት ሶልቭ እናደርጋለን የሚለውን የበለጠ እንድናውቅ አንድ ተጨማሪ ዘርዘር ያለ ምሳሌ ደግሞ እንደዚሁ እንመለከታለን። አሁን እዚህ ስክሪኑ ላይ የምትመለከቱት ኢኳሽን minus 16 times 2x minus 8 minus 18x minus 6 is equal to minus 12 plus 2 times 6x minus 6 የሚል equation ተሰጥቶናል። እና ይህ equation given ነው። እንግዲህ ከዚህ በፊት በነበረ ቪዲዮ እንደነገርኳችሁ መጀመሪያ የgiven equationን ነው የምንመለከተው። ይሄ given ነው። ከዚህ በኋላ ምንድነው የምናደርገው ተባብለናል ከዚህ በፊት በነበረን ቪዲዮ። ብራኬቶቹን ሪሙቭ የማድረግ ስራ ነው የምንሰራው ተባብለናል። ስለዚህ በዛ መሰረት አሁን እዚህ ምሳሌ ላይ ብራኬቶቹን ሪሙቭ የማድረግ የማስወገድ ብራኬቶቹን የማስወገድ ስራ ሰራለሁኝ ማለት ነው። ስለዚህ ምን አደርጋለሁኝ? minus 16 2x እና minus 8ን ብራኬቱን ሰብሮ እንዲያባዛቸው አደርጋለሁኝ። ይሄ ማለት minus 16 times 2x is minus 32x ይሆናል። ከዛ minus 16 times minus 8 plus 128 ይሆናል። ከዛ በኋላ እችኛው minus sign ደግሞ እዚህ ጋር የምንመለከታት ይሄንንም ይሄንንም ታባዛለች። በውስጥ ታዋቂነት አንድ ቁጥር በውስጡ እንዳለ ነው አስዩም የምናደርገው። ስለዚህ በዛ መሰረት minus 18x plus 6 ይኖረኛል ማለት ነው። አሁን በግራ በኩል ያለውን ኢኳሽን እየጨረስኩኝ በቀኝ በኩል ወዳለው መጣለሁ። እሱን ደግሞ ምን አደርጋለሁ? minus 12 እንዳለ አወርደውና plus ብዬ 2 6x እና 6ን ታበዛለች። ስለዚህ 2 times 6x 12x ይሆናል። ከዛ 2 times minus 6 ደግሞ minus 12 ይሆናል ማለት ነው። አሁን ይሄ ስቴጅ ምን ብለናል ከዚህ በፊት በነበረን ቪዲዮ ላይ? ሪሙቪንግ ዘ ብራኬት ብለናል። ይሄንን ስቴጅ ሪሙቪንግ ዘ ብራኬት። አሁን ከዚህ በኋላ የሚኖረን ስቴጅ ደግሞ ላይክ ተርሞቹን ወይም ደግሞ አንድ አይነት የሆኑትን ቫሪብል ያላቸውን አንድ አይነት ኮንስታንት አንድ ላይ ሆኖትን እና ቫሪብሎቹን የመሰብሰብ ስራ ነው የምሰራው። ስለዚህ አሁን በዛ መሰረት ምን አደርጋለሁኝ? x ያላቸውን ሰበስባለሁ አንድ ላይ። ያ ማለት minus 32x minus 18x ላለሁኝ። ከዛ በኋላ እዚህ ጋር በግራ በኩል ያለኝን x ቫሪብል ያላቸውን ስለጨረስኩኝ በቀኝ ወዳለው ሄድና 12x-ን ወደ ግራ መጣዋለሁኝ። እሱ minus 12x ይሆናል። ከዛ በኋላ ኮንስታንት ቁጥሮቹን ነው መሰረስበው። ይሄ ማለት minus 12 ይኖረኛል። again minus 12 አለኝ። ከዛ ደግሞ በግራ በኩል ካለው 128ን አመጣለሁኝ። ወደ ቀኝ ስለማመጣው ኔጌቲቭ ሳይን ይዛል። ያ ማለት 128 ኔጌቲቭ እንደዚህ ይሆናል። 6ም እንደዛው ፕላስ ስለሆነ ወደዚህ ሲመጣ ኔጌቲቭ ይሆናል። እዚህ ኔጌቲቭ 6 ይኖረኛል። ይሄንን ስቴጅ ምን ብለናል? ኮሌክቲንግ ላይክ ተርምስ ብለናል። ቀድሞ እንደነበረው ቪዲዮ ላይ እንግዲህ እንደምናስተውሰው ኮሌክቲንግ ላይክ ተርምስ እንለዋለን። ይሄንን ስቴጅ ተመሳሳይ ሆኑትን መሰብሰብ ማለት ነው። ከዛ በኋላ ሶስተኛው ስቴጅ ምንድነው የሚሆነው? ሲምፕሊፋይ ማድረግ ነው። ሲምፕሊፋይ ለማድረግ ደግሞ አሁን እንግዲህ ሰብስበናቸውን እንደምራለን ወይ ቀንሳለን ማለት ነው። ስለዚህ በዚህ መሰረት minus 32x minus 18x minus 12x አጠቃላይ ምን ይሰጠኛል? minus 62x ይሰጠኛል።
ከዛ በኋላ ደግሞ በግራ በኩል ከእኩል ይሆናል ሳይኑ በቀኝ በኩል ያለው ደግሞ ሲደመር አንድ ላይ -12 ሲደመር -12 -24 ነው። -24 -128 -152 ይሆናል። ከዛ -152 -6 አጠቃላይ ስንት ይሰጠኛል? 158 ይሰጠኛል ኔጌቲቭ። አሁን ይሄንን ይዝና ይሄን ስቴጅ ምን ብለናል ቀድም ከዚህ በፊት በነበረ ቪዲዮ እንደተነጋገርነው ሲምፕሊፋይንግ ብለናል። ሲምፕሊፋይንግ የምናቀልልበት ስቴጅ ነው ይሄ ስቴጅ። ከዛ በኋላ ምን ይኖረኛል? አሁን እንግዲህ ኤክስን ቫልዩ ማግኘት ነው የመጨረሻው ስራዬ። ስለዚህ በዛ መሰረት ምን አደርጋለሁኝ? both sides አካፍላለሁ -62x -158 አደርግና ሁለቱንም -62 አካፍላለሁ -62 አካፍላለሁኝ ማለት ነው። ስለዚህ ይሄ በዚህ ይጠፋል። ስለዚህ x ዋጋ ምን ይሆናል? positive 158 over 62 ይሆናል። ይሄንን ፈርዘር ማቃለል ይቻላል ግን መልሳችን መጨረሻ ላይ x ይሄ ይሆናል ማለት ነው። ስለዚህ this is the value of x ወይም ደግሞ የx ዋጋ 158 over 62 የሚለው ይሆናል ማለት ነው።